በመጀመሪያ እድሉ ተሰጥቶኝ እዚህ ጋር መቅረቤ ከልብ አመሰግናለሁኝ። ስሜ አጀይባያ ሲንባላለሁኝ። በተፈጥሮ ሁለት እጅ የለኝም። ያው እጅ ባለመኖር የምክንያት ደግሞ ሁሉን ነገር የማደርገው በእግሬ ነው ማለት ነው። ሰዎች ይህንን አይተው ጉድለት ይሉታል፣ እኔ ግን እድል እለዋለሁኝ። ሰዎች አካል ጉዳተኛ በመሆነ ያዝኑልኛል፣ እኔ ግን ልብ የሚል ልብ ስላለኝ በጣም ደስተኛ ነኝ። እንደዚሁም ደግሞ ሰዎች አለመቻሌን ያያሉ፣ እኔ ግን ለየት ባለ ሁኔታ መቻሌን አያለሁኝ። አሁን ደግሞ የ12ኛ ክፍል ተማሪ ነኝ። ፈጣሪ ካለ እንትራስ ተፈታኝ ነኝ ማለት ነው። አሁን የ12ኛ ክፍል ስደርስ ግን በቀላሉ አይደለም የደረስኩትኝ። ብዙ ችግሮችን ብዙ ትግሎችን አሳልፌ ነው። ስለዚህ ሴት ሆኜ አካል ጉዳተኛ ሆኜ እዚህ ጋር መድረሴ ምናልባት ስኬታማ ላልለው እችላለሁ፣ ራሴን ግን የስኬት መንገድ ላይ ነኝ ብዬ ላስብ እችላለሁ ማለት ነው። ከሁሉም ነገር ከባዱና ደግሞ አስቸጋሪው ነገር ሳይኮሎጂካል የሆነው ችግር ነው። አሁን ለምሳሌ እኔ አባቴ 4 ዓመት ሆኖኝ ኬጂ ትምህርት ቤት ይዞኝ ሲሄድ የግል ትምህርት ቤት ሊቀበሉኝ አልቻሉም። ስለማልችል አይደለም፣ ምናልባት ሌሎች ተማሪዎች ሞራላቸው እንዳይጎዳ በሚለው ማለት ነው። ለዛ ኬጂ ስለማር 3 ዓመት ቆይቼ ከዛ 7 ዓመት ሲሆነኝ ነው 1ኛ ክፍል የገባሁትኝ። እዛ ስገባም በቀላሉ አይደለም የገባሁት። እዛም እምቢ ብለው ነበረ፣ ግን አባቴ በራሴ ስለሚተማመንብኝ ነው እስቲ ያስገባት ከዛ ታያላቸው አለ። ያ ውጤቱንም አይተውታል ማለት ነው። ትምህርት ቤት የምመላለሰው በታክሲ በባጃጅ ወይም በባስ ነው የምመላለሰው፣ እና ብር ከጫሜ ውስጥ አውጥቼ የምሰጣቸው ጊዜ ብዙ ነገሮች ይሉኛል። ግማሹ ሊመታኝ ይነሳል፣ ግማሹ ይሳደባል፣ ሌላኛው ደግሞ ምናልባት ይረዳኝና ዝም ይሉኛል። እነዚህ ችግሮች ስለገጠሙኝ ወደ ኋላ መቅረትም አልፈልግም፣ አልቀርምም። እና እነዛን ችግሮችን ሁሉ ደግሞ ማለት ተቋቁሜ እንዳልፈው የሚያደርገኝ ከማንም በላይ ፈጣሪ ነው ማለት በቃ እጅ ሳይኖረኝ ፈጥረኸኛል። ስለዚህ ከማንድ በላይ ደግሞ አላነስኩም፣ በእግሬ የፈለግኩትን ነገር እሰራለሁኝ። ነገር ግን ያው ኢኮኖሚ ዝቅተኛ ኑሮ ደረጃ ላይ ነው ያለሁት እና ምሳሌ ምግብ መስራት ከፈለግኩኝ የግዴታ ከሰል ቀጣጥዬ ወይም እንጨት አንድጄ ነው ያን ነገር የማደርገው፣ ያው ረሃቤን ለማስታገስ ማለት ነው። ለዛ አይ እኔ እጅ የለኝም፣ ስለዚህ በቃ ረሃብ ይግደለኝ ብዬ አልቀመጥም። ማድረግ ስላለብኝ አደርጋለሁ፣ ኑሮ ለማሸነፍ ስለሆነ። ሁሉም ሴት ሲጠይቅ ብዙ ጊዜ እኔ ሁሉ ነገር ማድረግ እችላለሁ፣ ግን ትንሽ እንጀራ መጋገር ይከብደኛል ይላሉ። እኔ ግን እሱንም ማድረግ እችላለሁኝ እና እንጀራ እንኳን የምጋግረው በማይመች ኩሽና ውስጥ እንጨት አንድጄ ምናምን እና አሁን እኔ እንጀራ አስተጋግር አጋጣሚ ብወድቅ እሳት ላይ ብቃጠልስ ብዬ አልልም። በቃ የቻልኩትን ያህል እሞክራለሁኝ። ብዙ ጊዜ ምን ያስባሉ ሰዎች አካል ጉዳተኛ ሲባል ምንም ነገር ማድረግ የማይችል ይመስላቸዋል፣ ግን እንደዛ አይደለም። አካል ጉዳተኝነት ማለት የሆነ ነገር ማድረግ አለመቻል ሳይሆን የሆነ ነገር ለማድረግ በቃ ትንሽ ቻሌንጅ ወይም ችግር መግጠም ነው። ትንሽ እገዛ ከተደረገለት የፈለገበት ቦታ መድረስ ይችላል፣ ከማንም ሰው እኩልም